سلام تناسلين عندمنا لاتشو بالفو عملكو يميلون تمرت جمرنا بركسو كاكوم نبت نكتل هالين مالتنا انجدي بالفو نالنو أباتو تشاتشين يميسا وانگر كجاچو عيتاتام زيابهير كفتراتشو كاكوتر بلاي كميونو تيلك ساون فلغة لمن لزي لعملكو سرا بمليوني ميكوتر سو بنورم بشيهي ميكوتر ونتن عملكي منورو ياتراترال انجدي يعملكو مكنيات بمدرلا يلم للو چامالكت لنورو يچلالو عملكو فكرن لجزابير مستات يرسوم فكر دقمو مكابل مالتنا عملكو مالت لمسالي افكاري نتفكاري راسا چون كوددو تككلاي دل فكرانيو جي ميبالوت سو سوان سيوت سوا سون ستوت ويم دقمو سون የሚያረካውና ገር ሶስት ሲያገኝ እሷን የሚያረካት ነገር ሶስት ስታገኝ ብሎ ማለት ነው ባጭር ቃል የፍቅር ልውውጥ ነው በዚህ አይነት ስንሄድ አምላክ ታዲያ እኛን እንዴት ወደደን እንዲሁ ተወደደን እንዲሁ የተወደደ ሰው ታዲያ አምልኮ ምን መምሰል አለበት በውቀት بتمرت مملك زابير يجبا سو فكر سلوانا بعمل كوست تلك سفرا يالو يجيتا يس كريستوس دمنو قالو سيجلت نفساتشن ستتاتب مملك انشلالن عند الناتي أيوتن مزمران سيزم رؤيا يألو سل ناقر ملاك كبلا أجو زمرالو كجروا أجو تلك مقارجة ألا بزطورو جورو ورالو يميرفوت جن مقارجة أولينا بكريستوس يسوس دم تشفنا ننجي هي عقل قلوت اندوها آيهونم يمي ورور فلاتسع بزو عال مشفن مكلل بكبر دمو ياسفل غال مالتنا كزيو غارتي زو بانجليزا كرم انام يماشن فو يمي غال اصو نبرا مستر نبرا بمج عرشاتا تركزون بات ايت متوتنا قدلوت مستر روسي مرمر ناتو سي ولد تركزون يزا اسمات وهاوست كتاو نبر يالتشفنو تركزو سلنبرا تركزون متو قدلوت مشفن زماريوج ياسفل غاچوال لم اهلتنا كساش زرعان اونيا يالنو لمسالي مارتي لوتر سيطان بهلمو كساسو اندي بمالت عندن يابالن جراون ده نفسو ايو دم هلتن يا اقزيافيرن بملو نفسو ايو دم سوستن يالا اقوا بيتك وطابت جزي عال عندن ده بلبو كفو ياسوال اينو لو يسرق انديت كريستيان ننتلالك يميل كس مارتين لوتر لايك أرب مارتين لوتر كايك المامتتو إنن كلو ييسوس كريستوس دم كفلو تالبلو سرزو سلزيه إنيا أملاكي هوج زماري هوج تنكاكي هوج يقبونال بتلات زوريا نوالونو مشفن مكالل مسوار يجيتان سمت رحات ياسفل قال مالتنا
ብዙ የእግዚአብሔር ሰዎችን በዚህ መልኩ መጥቀስ እንችላለን። ለምሳሌ በሁለተኛ ዜና አካል ምራፋ አቁጥር አንድ ላይ ዮሳፍት ባልተጠባበቀ ሰዓት ጠላቶች መጡበት። እንኳን ላልተጠባበቀ ለተጠባበቀ ማይሆኑ ህብረ ብሔር ሆነው መጡ። አንድ አገር በእጁ ምንም ለሌለ ለዮሳፍት ደግሞ የማይሄድ መመሪያ ተሰጠው። ዝም ብላችሁ ቁሙ፣ አይሄድም። ትንሽ ሶስት አገር ናቸው ህብረ ብሔር ሆነው የመጡት። ትንሽ ልጆችን አቆመና አምልኮ ይካሄድ ጀመረ። አምልኮውን ልብ በሉ፣ ጦርነት ነው፣ ግን የሚደረገው ነገር አምልኮ ነው። አይሄድም። ለምሳሌ ልጆቹ ያወጡት ቃል ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ከጦርነቱ ጋር አይሄድም፣ ግን የጦርነቱ ባለቤት የሚሆነውን ጌታ የሚጠራ ዝማሬ ነው። እውነትም የጦርነቱ ባለቤት የሆነው አምላክ መጣ፣ ለዮሳፍት ለአገሩ ረፍት ሰጠ። እንደውም ብዙ ቀን ብዝበዛዎችን ሁሉ ለማካሄድ ቻሉ። ስለዚህ በአምልኳችን በእግዚአብሔር ፊት እንዲሁ እናምልክ፣ እናስመልክ፣ ወደ አምልኮ ስፍራ እንሂድ። ተራ ቃል ተራ ንግግር ባይሆንብን ጥሩ ነው። የከበረ በምድር ጀምሮ በሰማይ የሚቀጥል የከበረ ስራ ስለሆነ አምልኮ እየገባን ብናመልክ ጥሩ ነው። በዘጸአት 23 25 ላይ ብትመለከቱ አምላካችሁን እግዚአብሔርን ታመልካላችሁ ብሎ ይጀምራል። አንድ ነገር ብቻ ነው አምላክን ታመልካላችሁ። አምላክ ግን የሚያመጣቸው ከዚህ አምልኮ በኋላ የሚያመጣቸው ውጤቶች እሱን ልብ እንበል። አንደኛ እህልና ውሃን ይባርካል። ያው ሩጫው ትግሉ ለእህል ውሃ ነው። እናምልክ፣ እግዚአብሔር እህልና ውሃን ይሰጣል። ሁለተኛ በሽታን ከመካከልህ አርቃለሁ። ያው እንፈራለን፣ እንሞት ይሆን እንታመም ይሆን የሚል እናምልክ፣ ፈዋሽ አምላክ ከኛ ጋር አለ። ሶስተኛ በምድር መካን ወይም የምትጨነግፍ አትሆንም ይላል። ፍሬያማ ትሆናለህ ማለት ነው። እግዚአብሔር በፍሬ ይባርከናል። በኋላ መዝሙር ትምህርት ውስጥ ስንገባ እግዚአብሔር ምን ያህል ፍሬ እንደሰጠኝ እግረ መንገዱን መሰክራለሁ። አራተኛ የዘመንህን ቁጥር እሞላለሁ ማለት አምልኮ የሚያመጣቸው ብዙ ረድኤቶች፣ በረከቶች፣ ረጅም ዘመን መኖርም ይቻላል። የሚያመልኩ ሰዎች እግዚአብሔር ረጅምንም ዘመን ይሰጣቸዋል ማለት ነው። አንዳንድ ጊዜ ግን በአምልኮ ዙሪያ የተሳሳቱ ሀሳቦችን ባናቀርብ ጥሩ ነው። ለምሳሌ በእንግሊዝ ሀገር በሚገኙ ቤተ ክርስቲያናት ውስጥ የጋብቻ ስነ ስርዓት ሲፈጸም ሙሽራው ለሙሽራይቱ ቃል እንዲገባ ሲጠየቅ በአካሌ ሁሉ አንቺን አመልክሻለሁ ይላል። ትክክል አይደለም። ምን ማለት ነው ይሄ? ከዚህ የምንረዳው ሰው እንዴት ሰውን ከማፍቀር ከመውደድ አልፎ ማምለክ ላይ እንደደረሰ ነው። አንዳንዴ ጣዖት የማምለክ ባህሪ በእያንዳንዳችን ውስጥ አብሮ እየተፈጠረ ይመስላል። ምክንያቱም ከእግዚአብሔር በታች የሆኑትን ነገሮች ማምለክ፣ የሚታዩ ነገሮችን ማምለክ ስለሚቀለን ነው። ስለዚህ ሰው ባጭር ቃል አይመለክም፣ ገንዘብ አይመለክም፣ አገር አይመለክም፣ ኢቨን ቤተ ክርስቲያን አይመለክም፣ አገልግሎት አይመለክም። እግረ መንገዱ የሚመለክ እግዚአብሔር ብቻ ነው።
አንዳንድ ጊዜ አምልኳችን ደግሞ ይመዘናል ሚዛን ላይ ይወጣል ይሄንን በኢሳይያስ ምዕራፍ 1 ቁጥር 1 ላይ አሳያችኋለሁ በይሁዳ ነገስታት በኦዚያን በዮአታም በአካዝ በስቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው ያሞጽ ልጅ ኢሳይያስ እንዲህ ይላል በነዚህ አራት ነገስታት ዘመን የህዝቡ የአምልኮ አይነትን ኢሳይያስ ገመገመ በውጪ የሚታይ ነገር አለ ለምሳሌ እንደ ሙሴ እንደ አሮን የሚያደርጉት መብራቱ ዜማው ካህናቱ አሉ ግን እግዚአብሔር የሚወደው አይነት አምልኮ አልነበረም በተለይ የጊዜያችን የአምልኮ ስታይል ቢመዘን በነሱ ዘመን እንዲህ ከሆነ እንዲህ ከተመዘነ ያ ሁሉ ነገር ኖሮ እንዲህ ከተመዘነ በእኛ ዘመን ላይ ያለው አምልኮ ይመዘን ቢባል ሚዛኑን እንግዲህ ተመልካቾችና አዳማጮች ያለው ጭፈራ ላፊው የሙዚቃው ጩኸት ብዙ ቅር የሚያሰኙ ነገሮች እግዚአብሔር ሚዛን ውስጥ ሲገቡ በእግዚአብሔር ፊት ተቀባይነት የላቸውም አገልግሎታችን ይመዘናል በዛን ዘመን እንደተመዘነ በእነዚህ አራት ነገስታት ዘመን በእኛም ዘመን ደግሞ ይሄ አገልግሎት ይመዘናል አንድ የቤተ ክርስቲያን ፓስተር በመንፈስ ወደ ጌታ ሄዶ ወደ ታች የሁሉን ቤተ ክርስቲያን አምልኮ ሲመለከት ብዙ መዘምራን አሉ እንግዲህ አንዱ መመዘኛው ግን ድምጻቸው አይሰማም ያንድ ትንሽ ልጅ ድምጽ ብቻ ይሰማል እንዲህ ከመሰሉ አጸያፊ ነገሮች እግዚአብሔር ቤተ ክርስቲያንን ይመልስ ብዙ መዘምራን ቆሞ ያንድ ልጅ ድምጽ መሰማት እግዚአብሔር አይሰማውም ማለት ነው ብዙ ናቸው ግን ድምጻቸው አይሰማም ልክ በዛ አሁን ቀደም ሲል ይመዘናል ብዬ ባልኳችሁ የተመዘነው አይነት ማለት ነው ሰው እየመራ ፓስተር ሆኖ እየዘመረ ወደ ዓለም ሊሄድ ይችላል እየጸለየና እያመለከ ግን ወደ ዓለም አይሄድም ለዚህ ነው በዚህ አገልግሎት ውስጥ ዋናና ማዕከላዊ መሆን የሚገባው አምልኮ መሆን እንዳለበት እንዲህ ከሆነ እስካሁን ካየነው ታዲያ አገልግሎት ከየት ይጀምራል? አገልግሎት ከማምለክ ይጀምራል። እኛ የአምልኮ ድሆች ነን። እግዚአብሔር ደግሞ ከአምልኮ ድህነት ያወጣን። የሚያመልኩ ሰዎች በነገራችን ላይ ባለጸጎች ናቸው። ክርስቶስ ከአገልግሎት በፊት አምልኮ መቅደም እንዳለበት እንዲህ በማለት ያስተምረናል። አምላክን አምልክ፣ እርሱን አገልግል። ስለዚህ ማምለክ ይቀድማል፣ አገልግሎት ይከተላል። አሁን ትልቅ ግራ የተጋባነው ነገር እዚህ ላይ ነው። እዚህ ላይ ያለ መተላለፍ ነው። በቂ አምልኮ አምላኪዎች ሳንሆን አገልጋዮች። መቅደም የሚገባውን ትተን የመጨረሻውን መጀመሪያ ማድረጋችን ይሄ ስኬታማነት አይኖረውም። አምልኳችን ሳይስተካከል የተሟላ አገልግሎት መስጠት አይቻልም። እግዚአብሔር አምላክን በማምለክ ምትክ የሚደረግን አገልግሎት እግዚአብሔር ይጠላል። ምንም ያህል ብናገለግለው አገልግሎታችን አምልኳችንን አይተካው። ስለዚህ ጌታን እናመልካለን፣ ስለምናመልከው እናገለግለዋለን። ክርስቲያን ጊዜውን ሁሉ ለአገልግሎት የሚያጠፋ ከሆነ ለእግዚአብሔር ጊዜ አለው ትላላችሁ? ያልኩት አምልኮ ላይ አይደለም አገልግሎት ላይ።
جزيون هلو أغل قلوت لا يميات أفا كونا كريستيان لباوي فكرو يكزاك زان كزي إغزيابير يادنا أملكو يميات أكرو جيتا لاي سلوهونا أغل قلوت دكمو سووش لاي سلوهونا جيتا راساتشنن يستن بنامل كو رسو دكمو بنياوست تغلطو سووشن يأغل قلال سلزي أغل قلوتا چن يا أملكوا چن وطيتنا نياي منشلو جيتان ماملكن جي سووشن ما أغل قل ملوت عيدل سلزي اندوم أملاكي وچ كالهونن درق بيتا كريستيان استزاري وچ لنهون انشلالن إغزيابير كزيادة غا يتابقن أملكو إغزيابيرن بمان النتو سلمان النتو سلطالاك النتو جيت النتو حيال النتو كبرو سيتايين يمن أكربو يفكرنا يأكبروت سجدتنا بكرستنا هيوت هاتشن كمن نادرغاتشن هكروش إليك يكادمونا يبلت أصفرام أزيمي كباو عملكونا يكزابير ماننت كتردان بوهلا بكدميا عملكو إيه كباوال كزابالا زماري إيه مزغانا إيه أكبروت إيه غنزبي خلو نگري منلو إيه سيغبان يمي كباون على ماكرب ويم دقمو ماس هنس مالا دقمو اغزيابيرن مناك نو اغزيابيرن كمناك اغزياري طبق اونتن ياملكو دقمو ينسا هيوت ملكت نو بمجمريا درجة نساناتي للو سول يعمل كاي چل غنان ددانن اندم يمنا درقو مسوك ويم بس اغسطو توچ متاك اما دلم ماملك نو እንዴትም ሆነን ልናገልግል እንችላለን? እንዴትም ሆነን ግን ማምለክ አንችልም? ይሄ ቃል ይጠቅማችኋል ያዙት። በልዩ ሁሉ ሁኔታዎች ታስረን ልንሰብክ ልንዘምር ብዙ ነገሮች ልናደርግ እንችላለን ግን ልናመልክ አንችልም። እግዚአብሔር ምስጋናንም ሆነ ጸሎትን የሰጠው ለአምልኮ ነው። እንደውም አንድ ሂሳባዊ አሰራር ላሰራችሁ። ምስጋና ሲደመር ጸሎት ይሆናል አምልኮ ነው። ለምን ይሄን እንዳልኩ ልናገር። ምስጋና ወደ ደጆቹ በመገዛት ግቡ፣ ወደ አደባባዮቹ በምስጋና ግቡ። በር ነው مغبيا بر نو مسغانا املكو ايدلم املكو وست يمدرغو سرات نو لكنو امسغنو تفلوان جن مسغانا مغبيا بر نو صلوت صلوت صليو تفلوان لكنو جن صلوتوچاچنن تشيك نادرغاچو امطا اتامطا ይህንን አድርግ ይህን አታድርግ እንደውም ጸሎቶች ማስፈራሪያዎች ስለዚህ ምስጋና አመስግኑ ተብሏል ጸሎትም ጸልዩ ተብሏል ግን ምስጋናችን ውስጥና ጸሎታችን ውስጥ አምልኮ መኖሩን መፈተሽ አለብን እንግዲህ ብዙ ጊዜ ካልተጠነቀቅን አገልግሎትም ቤተ ክርስቲያንም ቢሆን በእኛና በእግዚአብሔር ይገባና ከእግዚአብሔር ይልቅ አገልግሎት አምላኪዎች እንዳንሆን ጥንቃቄ ማድረግ ይገባናል ማለት ነው። ሰው ከፍተኛ የህይወት ጥሪው እግዚአብሔርን ማምለክ ከሆነ ለምን ከሌላ ነገር ጋር ይጋፋል? ጌታ ህይወታችንን ያዋጀው ለአገልግሎት አይደለም አብሮ ለመኖር ነው። ስናጠቃልለው ማርቆስ 3:13 ማየት ይቻላል። እንዲህ
أهون بتمارنو تمرت مملك لمن أنشلم يتشالال جن ما يتشاله سنفنا يمي بالنا قرال كذي بستكر أهون بالنا منغد اكزابير مملك انشل هلت بالنا مستي سنة فلاسا ياتشونا ሁለት ደግሞ ብርቱ የእግዚአብሔር ሰዎችን አሳይቻችሁ ወደ ማጠቃለያ ሆነን መጣለን። ሁለት ባልና ሚስት ሰነፉና የውጪ የቤታቸውን በር ሳይዘጉ አልጋ ላይ ወጥተው ተኙ። አንተ ዝጋው አንቺ ዝጊ ሲባባሉ እኩለ ሌሊት ላይ ሽፍታ መጣ። በሩ ክፍት ነው ሰተት ብሎ ገባና ተነሱ አላቸው። ቀልጠፍ ብለው ተነሱ። ራቅ ካለ ቦታ ሄዳችሁ طلبام رونيال وقت اتشون دي تات اتون يخلط زنت زن هند موكا جايزا اتشون والا كارفا فوشنا اتشون جي بزاو بيت افوس تشكما ازو ماتونا موكا تجمرو من يالو نومي وقتوت زغاو سلخ زغيو سلش زغاو سلخ زغيو سلش اون زغاو سلخ ايسرا موكا تنا مچه من دنيا سنفنا بيهون سيطان انيان دنگاين برميا سوكتن زيابير عزن اللننا كان سنفنا چن تقبلن باچر قال بيهونم لن سنف اي قبان خلط تللك اكزير سووش بززوريا لاسايا چوفا لغالو عندن يو ياسو نو ياسو سدسمتو شيهزوي و يمران بزونو تلك سرعانو سلاسان نقستات غارها يواغال اندو ما مستون انغتا چو لك امونا يارداد چو انديخ بز سرع بستو انينا بيته اكزيابير نامل کال لن نيالو اين يرگلن خلطن يا دانيال بمتو حايا اگر لاي استدادارينو بزو سرعانو بمتو حايا مسافنت لاي گجينو ሶስት ቀን እግዚአብሔርን ያመልካል። እነዚህ ታላላቅ እግዚአብሔር ሰዎች ብዙ ስራ እየሰሩ ግን እግዚአብሔርን አምላኪዎች ነን። እንደነሱ አልሰራንም አልተፈልገብንም ግን እግዚአብሔርን ባለችን ያችን ላይ ባለው ነገር ብናመሰግን ብናመልክ ጥሩ ይሆናል። ስለዚህ እኛ ወደ ኋላ ለመልሳችሁና አንድ ከዚህ በፊት ያልኩት ሐሳብ አለ። እንግዲህ የአምልኮ ስርዓት من دمدمو اغزابهرن مودد بلن جمرن راسن مستات بلن حطنان عين بزو هيدن مچرشالاي بادناقوت نو منچرسو بادناقوت اينن داويت بچا نو يگباو املكو من دهونا بتام يگباو ዳዊት ነው። ዳዊት እግዚአብሔርን በማድነቅ ነው የጨረሰው። አመሰግናለሁ ግሩምና ድንቅ ሆኜ ተፈጥሬአለሁ ባለው ትንሽ ተናግረን ይሄ አምልኮን ትምርት እንጨርሳለን። አንድ ልምድ ላሳያችሁ ፈልጋለሁ። እናንተም እንዲህ በአድናቆት ዙሪያ በትጨምሩ እኔም ጀምረው ከሰማይ ጀምሮ እግዚአብሔርን ማድነቅ በማታም በጠዋትም ጸሎቴ ላይ እግዚአብሔርን በማድነቅ ነው የምጀምረው። ሶስቱን ሰማይ የሰራ አምላክ ሊደነቅ ይገባዋል። ሶስተኛው ሰማይ ላይ በአሁን ሰዓት ቅዱስ ቅዱስ የሚባል በዙፋኑ ላይ ያለ ትልቅ አምላካችን የመጨረሻው ሰማይ ላይ አለ።
ሊደነቅ ይገባል ክብር ይገባል ወደ ሁለተኛው ሰማይ ነውረድ ፀሐይ ጨረቃ ከዋክብት ጋላክሲዎች እነዚህን ያስቀመጠበት ሰማይ እንደውም ስለ ፀሐይ ትንሽ ብናነሳ ብዙ መዘርዘር አንችልም ፀሐይ ስናት ትንሽ ነች ግን እጅግ በጣም ትልቅ ትልቅ ምሁራን ሲናገሩ ፀሐይ ርቀቷ ወደ 150 ሚሊዮን ኪሎ ሜትር ላይ እንዳለች አሁን እኛ እዚህ ቅርብ አድርገን ነው የምናስበው አይደለም ትልቅነቷን ደግሞ 1600 መሬቶችን ትበልጣለች ይላል ሳይንሱ ሙቀቷ የዳርዳሩ እንደውም ወደ 5000 ዲግሪ ሴንቲግሬድ እንደሆነ የማሃሉማ የዳርዳሩ እንዲህ ከሆነ ዙሪያዋን ለመዞር 6 ወር እንደሚፈጅ ትልቅነቷን ለመግለጽ የአሜሪካና የአውሮፓ ሳይንቲስቶች በአምስት ሚሊዮን ዶላር የሰሩት ለአራት ዓመት ኮንትራት የሚሰራው ሀብ ቴሌስኮፕ በሚለው አቅርበው አይተው የነገሩን ነገር ነው እውነት ነው እንግዲህ አምላካችን በሁለተኛው ሰማይ ላይ ካስቀመጣት አንዷን በጣም ባጭሩ ነው የተናገሩት ሶስተኛው ሰማይ እኛ ያለንበት ነው አምላካችን መመስገን አለበት ለእንስሳት ለእጽዋት ለሰው ልጆች ጤናማ አየር የለቀቀበት ሰማይ ክብር ለእግዚአብሔር ይሁን አንድ ጊዜ የዓለም ባለጸጎች ትንሽ ቀበጣሉና የምድርን አየር ይዘው ታይታኒክ እንዴት ነች ብለው 6 ኪሎ ሜትር ወደ ባህር ውስጥ ጥልቀት ገቡ የምድርን አየር ይዘው ነው የገቡት እነዚህ ባለጠቆች የምድር የመጨረሻ ባለጠቆች ይተባሉ እዛ ሲደርሱ አየሩ አለቀ እነሱም ሞቱ በሙሉ ጤናማ አየር ስለፈጠረልን እግዚአብሔርን እናመስ ተኝተን እንተነፍሳለን እየሄድን እንተነፍሳለን ክብር ለእግዚአብሔር ይሁን እግዚአብሔር ወደ ታች ሲመለከት ምድር ጨለማ ውስጥ ነች በውሃ ተከድና ማለት ነው አሁን ዘፍጥረት አንድ ላይ ብትመለከቱ ውሆች ትእዛዝ ሰጣቸው መቼም ይሰሙታል ትእዛዝ ሰጣቸው ውሆች ይሰብሰቡ አለ ሰበሰባቸው ቦታ ቦታ ሰጣቸው ፓስፊክ አትላንቲክ ህንድ አርክቲክ ውቅያኖስ ብሎ ቦታ ቦታ ሰጣቸው ምድርን ገለጣት በአፈር ሰራት ብዙ ተባዙ ምድርን ሙሉ ብሎ ትእዛዝ ሰጠ ይሄ ሊመሰገን ይገባዋል ምድርም ደግሞ አንድ ትእዛዝ ሲመጣ ነኝ ከዚህ በፊት ልምድ የለኝም ግን እግዚአብሔር ካለ ይሆናል በሚል እሺ ስትል ጤፍ ስንዴ ሩዝ ባቄላ አተር ምስር በቆሎ ዘንጋዳ ማሽላ በሎቄ የምድር አዝርቶችን ሰምታ ማብቀል ጀመረች ጉዞዋ ምድር ማለት ነው እሱ ብቻ አይደለም ምድር ላይ ኮፐር ዚንክ አሉሚኒየም ካልሲየም ፎስፎረስ ታንታለም ቶፓዚዮን አልማዝ ብርሌ መርህቅ ያስፌድ ሰምፔር በዱር የሚያብረቀርቅ ወርቅ እንቁ ሁሉ ምድር ማፍራት ጀመረች አምላካችን ሊደነቅ ሊመሰገን ይገባዋል ይህንን ሁሉ ያደረግ ይሄ ብቻ አይደለም ከምድር ላይ ብቻ ደግሞ አይደለም ከምድር ስር ቤንዚን ጋዝ ናፍጣ ዘይት ማን አመስግኖ ያውቃል ይሄ ሁሉ በሚሊየን የሚቆጠር መኪና ሲያነድ የሚውለው ይሄ ሁሉ በትሪሊየን የሚቆጠር ፋብሪካ ሲያቃጥል የሚውል ይሄ ሁሉ አውሮፕላን ሲያነደው የሚውለው ማን አስቦት ያውቃል እኛ የእግዚአብሔር ሰዎች እነሱን ወክለን እኔ ሁልጊዜ አመሰግናለሁ በመንገድም ስሄድ መኪናዎችን ሁሉ ሳይ በዚህ ዙሪያ እግዚአብሔር ባላ ያላመሰገነህን ህዝብ ተክቼ አመሰግናለሁ ብዬ አመሰግናለሁ እኛ ይህንን ሁሉ ለፈጠረ
أملاك بعد ناقوت أو ناقوت وستني على نو إيه قال أصدقك أنا إني أمني أصدقك أنا هن خلوا يزجاجوا لما نو لسون ما ترى إشالاي سون أم تتواس كمتا دنينا دنانتا أين توجون أم تتو أسكمتا زلاين أونغدي داويد غروم النادن كوني تفتر يالو بلو ساينس بالن بربت زمن ساينس يستمران لنغرات شون الجرس سو ساينس على استمران جن غباو كساينس بفيد غباو غروم نيلا كادن كنن يالا ساينسو اندتني استمران سيسو ሰውነት በ200 አጥንቶች የተገነባ በ500 ጡንቻዎች ነዛ አጥንቶች የተደገፉ አምሮአችን ወደ 10000 የነርቭ ሴል ያለው እነዚህ አይኖቻችን ኮን ሮድ ዲስታንስ ርቀት ከለር ቅርበት የሚለዩ ከለሮችን ጭምር የሚለዩ 130 ሚሊየን የነርቭ ሴል ያለባቸው ይቻሁን እየተናገረች ያለች ምላሳችን 10000 ነገሮች እንደምትቀምስ አፍንጫችን እንደዚሁ ሁሉን መግለጥ ሳይንሱ ሲያቀተው በአንድ ቃል ያጠቃልለዋል ወደ አማርኛ ተርጉመዋለሁ እንዲ ነው የሚለው ሰውን more complicated than the largest computer ever designed ብሎ ነው የሚጨርሰው እንግሊዝኛው በጣም ስለሚጣፍጥ ነው ሰው ውስብስብ ነው አይገባም ከመጨረሻው ኮምፒውተር ይልቅ አሁን የመጨረሻው ኮምፒውተር ቤልጂየም ነው ያለው ከዛ ይልቅ ሰው ውስብስብ ነው አይገባም ብሎ ነው ሳይንሱ የሚጨርሰው ስለ ሰው ሲያስብ ስለዚህ ይግዛር ሰዎች እኛ ምንድነው ስራችን እግዚአብሔርን ማድነቅ እኔ በልኩ ነው የገለጽኩላችሁ አምላካችን ከዚህ በላይ መደነቅ መወደስ አለበት ክብር ለእግዚአብሔር ይሁን አምልኮ የሚለው እዚህ ላይ ይጨርሳለሁ ተባረኩ።